ጤና ይስጥልኝ የተከበራችሁ አድማጮች ዛሬ ማቀርብላችሁ ድርሰት የኤረር ብርቱካን የሚል ታሪክ ሲሆን ያገኘሁት የገራዱ ዋሽንት በሚል ርዕስ ንጉሴ አየለ በ1982 ዓመተ ምህረት ካሳተመው የአጫጭር ድርሰቶች መድብል ነው። ታሪኩ የሚያጠነጥነው በትዳር አለመታመን የሚፈጠረው ጠንቅ ላይ ነው። ካሁን በፊት ከዚሁ ጉዳይ ጋር የተያያዘ ታሪክ ያላቸው ሁለት ድርሰቶች አስደምጫችሁ ነበር። አስታውሳችኋቸው ድርሰቶቻቸውን ኮሜንት ላይ አስቀምጡልኝ። አያይዛችሁ በዚህ ጉዳይ ላይ ያላችሁን አቋም እነዚህን ታሪኮች ስታዳምጡ ያገኛችሁትን አዲስ አተያይ ካለም ኮሜንት ላይ አስቀምጡና እንወያይበታለን። ቪዲዮውን ላይክ አድርጋችሁ ብትጀምሩ እኔን ያበረታታኛል። ታሪኩን ከወደዳችሁት ደግሞ ለወዳጆቻችሁ በማጋራትና አዲስ ከሆናችሁ ሰብስክራይብ በማድረግ ተራካቲውን ያግዙ። ወደ ታሪኩ እናልፋለን። የኤረር ብርቱካን ደራሲ ንጉሴ አየለ ተካ የገራዱ ዋሽንት በሚል ርዕስ በ1982 ዓመተ ምህረት ከታተመ የአጫጭር ድርሰቶች መድብል የተገኘ አሺ ክፈችልኝ አለ የበሩ መዝጊያ በጣቱ እየቆረቆረ ማን አንተ አሺ ቃጭል ድምጿን ከውስጥ አሰማችው ሹካዲር ነኝ ተነሽ ክፈችልኝ አለ በመዝጊያው ቀዳዳ ወደ ውስጥ አጮልቆ ያየ ሲናገር ጉጉትና ናፍቆት በስሜቱ ላይ እንዳለ ከሁኔታው ይታወቃል አሺ በሩን እንደከፈተች እመር ብሎ ገባና ቅፍ አድርጎ አንገቷ ላይ ሳማት። የሷም እጆች ግራና ቀኝ ወገቡን ጥርቅም አርገው አቅፈው ጀርባውን ያሻሹት ገቡ። አንገት ለአንገት ተጣብቀው በስሜት ገላቸውን ባንድ ያጋሉት። ሹካዲር ደግሞ አንገቷን እንቃርጎ ይስማታል። እሷም በቅፍ ውስጥ ጭምቅ ብላ አንዴ ትከሻውን አንዴ ክንዱን ሳምሳም ታረገውና ጭንቅላቷን የብብቱ ውስጥ ውሽቅ ታረጋለች። ለስምንት ወር ያህል ተለይቷት የነበረው የብብቱን ጠረን ከክንዱ ሙቀት ጋር ስትመገው የወንድነት ጋሻው ያለኝታነት ተስፋው በባይቷር መንፈሷ ውስጥ ተስረቅርቆ ልቦናዋን ያጽናናላት ጀመር። በቁማቸው ሁለቱም ግለው ተጋግለው እንደ ሻማ ሊቀልጡ ሰባዊ ጸጋቸውን ሊያጣፍጡ እንደያኔው እቅፍ በእቅፍ ሊንጋለሉ ተያይዘው መደቡ ላይ ረብ ሊሉ ጥቂት ሲቀራቸው የተጣደው የድስቱዋ ተፍለቅልቆ ገነፈለ። ቆየኝ እንጂ እሳቱን እንዳያጠፋብኝ ድስቱን አንድ ልበለው አለቻሽ ከብብቱ ውስጥ አንገቷን ቀና አድርጋ አይናይኑን እያየችው። ሹካዲር ለጊዜው ከሰውነቱ ሊለያት ከቅፉ ሊያወጣት አልፈለገም። ብቻ ከድስቱ ውስጥ እየገነፈለ የሚፈሰውን ውሃ አየት አደረገና ከወገቧ ላይ እጆቹን አላቀቀ። ተለያይተው የቆዩት ባልና ሚስት ጤንነታቸውን ተጠያይቀው እንዳበቁ አቦ ቆይ ምን የመሰለ ገንፎ ነው የማበላ አለቻሽ በአንድ እጇ በፈላ ውሃ ውስጥ የበቆሎ ዱቄት እየነሰነሰች በሌላ እጇ ደግሞ እያማሰለችው። ሹካዲር መደቡ ላይ በጀርባው ተንጋሎ ያቀረበችለትን የተንገረገበ ሽምብራ እየዘገነ ይበላል። ሲበላ በሁኔታው ረሃብ የጠናበት ይመስላል። ይልቅ ምን መሰለሽ አማረኝ፣ የዚህ የኤረር ብርቱካን ስጫወቱበት እንዳልኖርኩ እዚያ እንዴት ይናፍቃል መሰለሽ። ወይ ብርቱካኔ ለምን እንዲህ ያለህበት አገር? እኔ የነበርኩት እኮ በረሃ ነው። የሀዲድ ስራን ታውቂው የለ? ከሰው ተለያይቶ መኖር ነው። በባቡር ተጭኖ ወደ ጅቡቲ ሲሄድ እናያለን። ከዚያ ውጪ እዚያ ቦታ ምን ሊያደርግ ይመጣል ብለሽ? አይ መጥፎ አጋጣሚ፣ አሁን እኮ ነው የዕቃ ባቡር ሲያልፍ ሸጬ የጨረስኩት። ቆይ አመጣልሃለሁ ከእርሻ ወርጄ። የሹካዲር አይኖች ጥፍጥፍ ያለውን የአሼን ሰውነት ትኩር ብለው ይቃኛሉ። ልስልስ ያለ ረጅም አንገቷ፣ ሙትት ያለ አንጀቷ፣ ስብር ያለው ትከሻዋ፣ የደቀቀው ዳሌዋ በየፊናቸው የክሳት በደሏን የስምንት ወር ችግሯን በሐሳብ አብጠርጥረው አሳዩት። በሥራ ምክንያት ተለይቷት የቆየችው ሚስቱ አሼ አሳዘነችው።
ክሳቷ አንጀቱን በላው ትክ ብሎ ያያታል ተቀመጠችበት አሺ ገንፏና ገንፍታ ስታበቃ በቆሪ ላይ ገለበጠችና ሌላ ውሃ በጣሳ ወዝታ ወደ ደጅ ወጣ አለች አፍታም ሳትቆይ የማገዶን ጨት በቅፏ ተሸክማ ገባችና በምድጃው ሰዓት ላይ እየጨመረች በወጉ ተቆሰቁሰው ጀመር የኩራዝ ብርሃን ጭልጭል ልበት የነበረው ጎጆ የማገዶው ሰዓት እየተንቀለቀለ ሲነድበት በአንድ ጊዜ ወገጋለ አሺ ገንፎ ያዘውን ቆሪ ቆሪ ማለት ተጠርቦ የተሰራ ጉድጓዳ የእንጨት ሳህን ነው ገንፎ ያዘውን ቆሪ ሹካዲር አጠገብ አቀረበችና ከጎኑ ጠጋ ብላ ተቀመጠች አሼና ሹካዲር መደቡ ጠርዝ ላይ ተቀምጠው ገንፎን ይበላሉ አሼ ከገንፎ ትኩስ ትኩሱን ገመስ ያረገች በቀጫጭን ጣቶቹ አድብልብላ ሹካዲርን ላጉርስ ስትለው ይግደረደርባታል ጉርሻሉ ድም ባይ ነው እሷም ብትሆን እሱ ከተለያት ካለፉት 8 ወራት ወዲህ የለመደችው አዲስ ባል ሆኖ እንጂ ሰውን ማጉረስና በሰው እጅ መጉረስን የማታውቀው ልማድ ነው ይህ አዲስ ልማዷ ሹካዲርን አስደንቆታል እሷ ደግሞ ወዳጅን ማጉረስ የፍቅር መገለጫ እንደሆነ በቅርቡ ስለተማረች ጥረቷ የሚያስደስተው እንጂ ጥርጣሬ ላይ የሚጥለው አልመሰላትም በልችን ተቀበለኝ ትለዋለች በእጇ ለጉርሻ መቻችታ ያድበለበለችውን ገንፎ ወደ አፏ አስጠግታ ሹካዲር ለጊዜው ይግደረደርና ከአገጩ ተንጠራርቶ በአፉ ይቀበላታል በእሷ መጉረሱ ያለመደው ነገር ሆኖ ለጊዜው ያስደንቀው እንጂ ውስጥ ውስጡን ግን ሳይደሰትበት አልቀረም ስለ ራበው የእሷ ጉርሻ ጥሞታል ላጉርስ ባለችው ቁጥር ለአመል ያህል ገደርደር ይልና ተንጠራርቶ በአፉ ይቀበላታል እሱኑ አንድ ሁለት ያላምጦ ዋጥ ያደርገዋል አሼ ተማረችው አዲስ ልማድ በማጉረስ ፍቅርን መግለጽና መስጠት ብቻ ሳይሆን በመጉረስ ፍቅርን መቀበልንም ጭምር ነው ይህን ደግሞ ሹካዲር አያውቀውም ካሁን አሁን ያጎርሰኛል ብላ ስትጠብቅ ገንፎውን በጣቶቹ ያድበለበለ ለራሱ ይውጣል ሲጨንቃት ትክ ብላ አየችውና እንዲያጎርሳት ጠየቀችው ሹካዲር ምንም መልስ ሳይሰጣት በማያውቀው ልማድ እፍረት እየተሰማው አንድ ጊዜ አጉርሷት ወደ ገንፎ አቀረቀረ አሺ በሰው እጅ የመጉረሱን ልማድ ሹካዲር የማያውቀው ጉዳይና እሷም በቅርቡ የለመደችው መሆኑን ልብ ብላ ያስታወሰችው የኋላ ኋላ ነው ትዝ እንዳላት እፍር ብላ ማጉረሷን አቆመችና አቀርቅራ ለራሷ ትበላ ጀመር ራት በልተው እንዳበቁ አሺ የመኝታቸውን ድሪቶና ቁርበት አስተካክላ ካነጠፈች በኋላ ከመደቡ ጠርዝ ላይ ካጠገቡ ሽጉጥ ብላ ተቀመጠች ሹካዲር እቅፍ አርጓት እስኪተኛ ቀና እያለች አይን አይኑን ታየዋለች ደግሞ በግራ እጇ የሱሪውን እጥፋት ነካ ነካ ታረግና ጉልበቱ ላይ እንደመደገፍ ትላለች ወዲያው ተያያዙ ተያይዘው ተዘረጉ ዓለም የስሜት ጣዕሟን ሰብአዊ የጾታ ቃናዋን በዚያ መደብ ላይ እርስ በርስ አካፈለቻቸው ሰው በሰውነቱ እቅፍ በእቅፋቱ የተፈጥሮን የሕይወት ምስጢር አስተውሎ አንድ አካል ሁለት ሆነ ሁለት አካል ኦትሮ አንድነቱ ተመለሰ ደግሞ የኑሮን ጋድ በጭውውት በአንደበት ንግግር ሊወያዩበት እህ መባባል ጀመሩ ሹካዲር በጀርባው ተንጋሏል አሺ ከጎኑ ልጥፍ ብላ የብብቱን ጠረን ትምጋለች የጎልማሳ ጠረን የወዝ የድካም ቃና ያለው ከሹካዲር ደረትና ጡንቻዎች ላይ ሲነፍስባት የዛሬ 8 ወር እንደ ዘበት የተለያዩበትን አስከፊ አጋጣሚ አስታወሰችው እሱ ከ8 ወር በፊት በምድር ባቡር የሐዲድ ጥገና ሥራ በአካባቢው ተቀጥሮ ሲሠራ ለአንድ ወር ያህል ቆየና በጎርፍ የተቦረቦሩ የመስመር ደረጃዎችን በእርጅና የተዛነፉና የተበላሹ የሐዲድ መስመር አካሎችን እየተዘዋወረ በሚጠግነውና በሚያድሰው ተንቀሳቃሽ የጥገና ቡድን ውስጥ ተዛውሮ ለአያሌ ዓመታት የኖረባትን የኤረርን ከተማ ጥሏት ሄደ አሼ ባሏ በሥራ ምክንያት ከተለያት ወዲህ ይኸው ለ8 ወራት ያህል ወሬውን ሳሰማ ቆይታለች ብቻዋን ስትኖር የሚልክላት ምንም ገንዘብ አልነበረም መተዳደሪያዋ ሹካዲር ትቶላት ከሄደው የፍራፍሬ እርሻ ዘወትር እየለቀመች ከምትሸጠው የብርቱካን የመንደሪን የፓፓዬና
የማንጎሽ ያጭገቢ ነው። እሱም ቢሆን በእንክብካቤና በአያያዝ ጉድለት የተነሳ ዘንድሮ እንደ ቀድሞ ባለማፍራቱ ገቢው ከዕለት ጉርሷ ተርፎ የሚያንደላቅቃት አልነበረም። አሺ ያለፈውን የስምንት ወር ኑሯን በሐሳብ መለስ ብላ ስታስበው አንድ አስከፊ ስጋት ድንገት በአእምሯ ከተፍ አለ። ስጋቷ ወደ ጭንቀት፣ ጭንቀቷ ወደ አስከፊ ውጥረት በቅጽበት ይዟት ጭልጥ ሲል አንዳች ልዩ ስሜት ሰውነቷን አቅበጠበጠው። እህ ምን ይሻላል? አሺ የገዛ ልቦኗን በምስጢር ጠየቀችው። ያ አላ መላመዘየድ ነው፣ ሌላማ ምን ታደርጊ? ልቦኗ መለሰላት። ታዲያ በምን ዘዴ ከቤት ይውጣ? መልሳ ሐሳቧን ጠየቀችው። ሹካዲርን ያማረህን ብርቱካን ላምጣ ብለሽ ከቤት ውጪ። ሐሳቧ ጥሩ መላ ፈጥሮ በምስጢር ሹካላት። አሺ ከልቧ ጋር ስትመክር ሹካዲር ጣራ ጣራውን እያየ ሰፊ ወሬ ያወጋት ነበር። አንዴ በኦሮምኛ፣ አንዳንዴም በሶማሊኛ፣ አልፎ አልፎም በአማርኛ። ከድሬዳዋ እስከ ደዋሌ ድረስ ያሳለፈውን የሐዲድ መስመር የጥገና ሥራ ሲያጫውታት በአንደበቷ እህ ከማለት በቀር አንዱንም አልሰማችውም። ሹካዲር ብርቱካን አምሮኛል ስትለኝም አልነበር? ምን አለ ሳይመሽ በጊዜ ሂጄ ከእርሻችን ባመጣልህ አለች። አሺ ጠጋ ብላ ጉንጩን ሳማ አደረገችና ታይ ታይ መሽቷል፣ ነገ ደርስበት የለ አለ። ሹካዲርም ወደ አቋረጠችው ጨዋታ ሊመልሳት ያቀረበችውን ሐሳብ በአጭሩ ቀጭቶ፣ አሺ በልቧ ውስጥ የታመቀውን ስጋት ስለምታውቅ የግድ በሐሳቧ መጽናቱን መረጠች። የብርቱካኑ ጉዳይ ከቤት የመውጫ ዘዴ እንጂ እውነት ለሹካዲር ያሰበችው አጣዳፊ ቁም ነገር ሆኖ አይደለም። እሱ በሌለበት በብቸኝነት ኑሯ ወቅት እሱ እንደገመተው ብቸኛ አልነበረችም። አብደላ ከተባለ የአካባቢው ጎልማሳ ጋር ወስልታለች። በዚህ ብቻ አላበቃችም፣ ሻውል የተባለ አንድ አዝማሪም ወሽሟታል። የዛሬ 6 ወር ገደማ አብደላ ሚስቱንና ልጆቹን እቤቱ አስቀምጦ ጨለማን ተገን እያረገ አሸጋ ማምሸትና የልቡን አድርሶ መሄድ ጀመረ። በዚህ አይነት ከሱ ጋር ለ4 ወር ስትማግጥ ቆይታ አብደላን ብርቱ ህመም ቢጥለው በምትኩ ከባቡር ጣቢያው ላይ በጨዋታውና በቀልዱ እያሞላፈጠ የተዋወቃትን ሻውልን በ4ኛ ቀኑ ሰተት አርጋ እቤቷ ይዛው መጣች። ከሻውል ጋር ይኸው ላለፉት 2 ወራት በፍቅር እፍ ሲሉ ቆዩ። ከወዳጅ ጋር እርስ በርስ መጎራረስን የተማረችውም ከሱ ነው። ሻውል በባቡር ከጣቢያ ወደ ጣቢያ በመጓዝ መንገደኞችን በማሲንቆ እያጫወተ በሚያገኘው የገንዘብ ሽልማት የሚተዳደር ሰው ነው። በዚህ ሥራ ከተሰማራ ወዲህ በአንድ ከተማ ከአንድ ቀን በላይ አድሮ አያውቅም። ሰኞን ኤረር አድሮ እንደሆን ማክሰኞ አዋሽ ያድራል። አዋሽ አድሮ እንደገና ከአዲስ አበባ ወደ ድሬዳዋ በሚሄደው ባቡር ላይ እየተጫወተ ወደ ኤረር ይመጣና አሼ ቤት ያድራል። አድሮ ደግሞ አሁንም ከድሬዳዋ የተነሳው ባቡር ኤረር እስኪደርስ ጠብቆ በእሱ አዋሽ ድረስ አልፎ አልፎም ናዝሬት ወይም ደብረ ዘይት ድረስ ሥራውን እየሠራ ይሄዳል። ትናንት ያደረው አዋሽ ነው። ዛሬ ምሽቱ ላይ ኤረር እንደሚገባ አሼ ታውቃለች። ኤረር ከባቡር ላይ ወርዶ መሸታ ቤት አረቄውን ሲጠጣ ያመሽና ጢምቢራው ሲዞር እሷው ጋር መጥቶ ማደሩ የተለመደ ነው። ታዲያ ዛሬ ተለይቷት የቆየው ባሏ ሹካዲር ባለበት ሻውል እንደ ልማዱ ጥንብዝ ብሎ መምጣቱ አይቀርም። ይህ ከሆነ ደግሞ መዋረዷ ነው። መዋረድም ብቻ ሳይሆን ሃይማኖቷ ከማይፈቅድላት ሰው ጋር ይህን ሥራ በመሥራቷ በዘመዶቿና በአካባቢው ሰው ሁሉ መጠላቷ ነው። ስለዚህ አስቀድማ በብርቱካን ጉዳይ አመካኝታ ከቤት ለመውጣት የፈለገችው ሻውል አረቄ ወደሚጠጣበት መሸታ ቤት ሄዳ ባሏ መምጣቱን ልትነግረው ካላገኘችውም እንዲነግሩት መልእክት ለመተው አስባ ነው። ደግሞ የዚሁ አይነት ሌላም ስጋት አላት። አብደላ ለወራት አልጋ ላይ ማቆ ድኖ ከተነሳ ገና 5 ቀኑ ቢሆንም ትናንት ከእሷው ጋር ሲወሰልት አምሽቶ ነው የሄደው። ዛሬም እንደ ልማዱ ምሽት ላይ ቤቷ ሲደናበር ቢመጣ ጉዷ ፈላ ማለት ነው። ስለዚህ ለእሱም ቢሆን
በሆነው ብልሃት እቤቱ ድረስ ሄዳ የባሏን መምጣት በቅድሚያ ማሳወቅ አለባት። ታዲያ ለዚህ ሁሉ ስጋቷ ጥሩ ብልሃት የሚሆናት እንደምንም በብርቱካን ጉዳይ አስተካካ ከቤት መውጣትና መጀመሪያ ሻውል አረቄ ወደሚጠጣበት መሸታ ቤት ጎራ ብላ ከዚያ ደግሞ አብደላ ቤት ፈጥና ሄዳ የባሏን መምጣት ማሳወቅ ብቻ ነው። ከዚህ ውጪ ምንም አመለጫ መንገድ የላትም። ምን አለ አንዳፍታ ደረስ ብዬ ባመጣለ ለኔም ቢሆን ያሰብከውን ባረግልህ ነው ደስ የሚለኝ አለች አሺ ከመደቡ ላይ ምር ብላ ወርዳ ቅርጫቷን ብድግ ያረገች። ለጭንቀቷ መድህን ሌላ አማራጭ ስለሌላት በሐሳቧ ቆርጣለች። ሹካዲር የናፈቃት ሚስቱን ሐሳብ በበጎ እንጂ በተለየ ምስጢር አልጠረጠረውም። እንኳንስ እንዲህ ተነፋፍቀው ሲገናኙ ይቅርና ያኔ አብሮ ሲኖር እንኳን ዘወትር በምትለው ሁሉ የሚሸነፍላት ገራገር ሰው ነው። ጠባዩ እንደ ዕድሜው አይደለም። ገና የ38 ዓመት ጎልማሳ ነው። አስተሳሰቡና ባህሪው ግን ከዕድሜው ርቆ እንደ አዛውንት ስክን ያለ ነው። ከልጅነት ይልቅ አስተዋይነትና ቅንነት ያይልበታል። ሀይ አንቺ ነገር በይ እንዳልሽ ይሁን አላት ገራገር በሆነ ልቦናው ነገሩን በቅንነት አይቶት። በአንድ አፍታ ነው ስበር ሄጄ የምመጣው አለች አሺ የቆሸሸ የድሬዋን አላባሽ አንገቷ ላይ ጠምጠም አርጋ ወደ በሩ እያመራች። እንዴ ብቻሽ ልትሄጂ? ቆይኝ አብረን እንሄዳለን ጊዜው እኮ ጨልሟል አለ ሹካዲር ከተንጋለለበት ብድግ እያለ። አሺ ውጥኗ የከሸፈባትን ያህል ክፉኛ ደነገጠች። በጉዞ ደክሞት መምጣቱም ምክንያት አድርጋ እቤት እንዲቆያት ደጋግማው ተወተችው። ገራገሩ ባሏ በቀና ልቦናው ጥቂት ተከራክሮ አሁንም በሐሳቧ ተረታላት። ታዲያ ባይሆን እስክትመጪ ጎረቤት ብጠይቅ ምን አለ? አለ ሹካዲር ተከትሏት ወደ በሩ እያመራ። አሼ የሹካዲርን የጎረቤት ጥየቃ አልጠላችውም። እንዲያውም ከሰጋችበት ጉዳይ ለመዳን በልቧ ለፈጠረችው ዘዴ እንዲያግዛት አርጋ ሐሳቡን ተጠቀመችበት። እንግዲያው ከሆነ አይቀር አብደላን ሄደህ ጠይቀው። አብደላየቱ? ያ ረቢ ጓደኛ ያለረሳህዋ የዛህራን ባል ምን ነካው? በጠና ታሞ ከሞት ተረፈ። የአላህ ፈቃድ ሆኖ ሰሞኑን ነው ድኖ የተነሳው። ሂድና አይኑን አይተው ተመለስ እኔ እስክመጣ። አሺ ብልሃቷ ይበልጥ ተመቻቸላት። ሹካዲር እቤት ቢቆያት እሷ መሸታ ቤት ሻውል ጋር እስክትደርስ አብደላ በጎን ቤቷ ሊመጣ እንደሚችል በመገመት ሰግታም ነበር። ግን ይህም ስጋት አጋጣሚ በፈጠረው ብልሃት መወገጃ አገኘ። የሹካዲርን መምጣት አብደላ ከራሱ ከሹካዲር እንዲያውቅ ለማድረግ አጋጣሚውን ተጠቀመችበት። ወዲያው ሁለቱም በሩን ገርበብ አድርገው ከቤት ወጡ። ከአዲስ አበባ በጠዋት የተነሳው ባቡር አዋሽን ተሻግሮ ሚሶን አቋርጦና አፍደምና በኬን አልፎ ማምሻው ላይ ወደ ኤረር ይገሰግሳል። በአንደኛው በሁለተኛው በአራተኛውና በአምስተኛው ፉርጎ ውስጥ ካሉት መንገደኞች አብዛኞቹ ጉዞው እጅጅ ብሏቸው ሲያንቀላፉ፣ አንዳንዶቹ ደግሞ ደንገዝገዝ ወዳለው ዱር በመስኮት እየተመለከቱ የኤረርን መዳረሻ በጉጉት ይጠባበቃሉ። ሌሎች ደግሞ ከኤረር በኋላ ድሬዳዋ ለመድረስ የሚፈጀውን የአንድ ሰዓት ተኩል አማካኝ የጊዜ ርቀት እያሰላሰሉ የዕለቱን የጉዞ መዘግየት ያማርራሉ። በሦስተኛው ፉርጎ ውስጥ ያሉት መንገደኞች ግን አንድ ባለማሲንቆ በሚያወርደው ዜማ እየተመሩ የኅብረት ዘፈናቸውን ሞቅ አድርገውታል። ባለማሲንቆ ሻውል ነው። ያሺ የሁለት ወር ወዳጅ ቁመናው አጠር ብሎ ወገቡ እንደ ጨው ጆንያ ዙሪያውን ጥቅጥቅ ድልድል ብሏል። ሲናገር ድምፁ ጎርነን ይልና ሲያዜምበት ደግሞ እንደ መቅጠንም እንደ መርገብገብም እያለ የራሱን ልዩ ለዛ ይፈጥራል። መንገደኞች ከየጥጉ ግጥም ይወረውሩና እሱ ሲያወርደው እያጀቡት አብረው ያዜማሉ። አንዳንዱ ስለ ፍቅር፣ አንዳንዱ ስለ ጉዞ፣ ሌላው ደግሞ ስለ ሀገር ጉዳይ የሚያውቀውን ጥሩ ጥሩ ግጥም ጣል ያደርግና
بشاول عندبت ملسوسي سماو لشلمات كيسوني داب بسال زي ما ناقت موين الشت أو تقواج برون لات عدرقو جمبارو لاي درقم مسيا درقلت عندان دواك الدنيام كارباقو قوي قزات جنموز لات لات عدرقا ياغو رسات جن ساوون تاسكو عالج شاول عندون زي ما جرسو ليلا زي ما جمرا يماسيون كوندمز بميتافت كانا ياك بتبتو يزيماون من نشازماج ملس كلس سارقنا شرر ودا هارر ودا غرو هارر شرر ودا دري بيمو كلين فكري يالا كتمون سيدر الدر كمتس اداجا كفلو باكل جات كمي كموت سماليو جات اقاوي عالج عند لجي غرسيت دري دا درسو براي ملسم بل عالجو دمسوان كفارغا سننون بزيما سامرو عالللات يساو ملاك تنيا يلبا درسم بل لنجدي عالجو جنك اللاتوان باوزو وازي عينات ينكن نكج شعول فيتون فقق دمسون زلق يارق قطمون تج عوات اللات منالو نجميتي عالا شعول لجي قرواسيت يقد عفو ناس كفتايا قرسات جونموز وطوسيا بقا ودات الروت سيتو يزرو فيتون ملس سارقنا دمونا ودازيقا شعول عالو تسيتو يزروها برلي بمسلو عنقطات جولا يتندفو نكساتات جون ياسا يوز كودي هالوت منقدنيوج دمسون دايرقاتشو شاولن يازادرقو لياسكروت موكرو شاول يتاروتون سيتويزرو بميقبعو كاتشوال يرر كتماوست يمنج دار بناويت بالبيت ويزرو تهساسناتشو سكاراموج تتالتو بتارموسي وراورو كفنكتو تودي زياميهدون ارقفارغو توونجي ارر باندرقوتر يساتشو بناويت دنا يزفن شلمات مسبسبعو نبر تاديا يچگروكن يتقموت يميچلو بالصگا موناچون سلمياوك كهالاو يميگوتتوتن سوچ اگبابتو تهساس ودالوبت تگ ماسينقون يمتا تتگا اديا ايهن لكسه يمسله زي ما هن قير وديا من نو كالطفا زفن سنت ترطرو چواتا ياللله الو ويزرو تهساس شاول يجمرو زي ما التمبلواچو شاول ماسينقون درتو لا استكاكلو ليلا زي ما قتله تساس بزفنو عينت مسماماتاتشون بملكت غلصو لتنا يكنججاتشون تعطوش بزيما عجبا ملك يانجاجو بسميت تكشاتشون ينطو تغبو ليلاو منغدنجام تساسن تكتلو زيماون سي عجبو شاول مروه دمصون اندما عبل ينددا عزماتشون عوردو جرسة بزي هلو منغد كاياوت كتما بللين ينغدي عالوت تساس يهنن عنغتاتشون ندسك ستاوراج ملسو ملالسو انكت انكت ياراغوت شاول قطمات شون مكابل جمرة كاواش اسكادرري با يوت كتما ند ايرار اللم لاداري ميسماما ممشتو كالك ارر دريداوا مقبياو ايرار ورد بلو بنابيتو نيو كل اللي عالج دورو تر تالج قبس فافاتي برتوكان با فيمي قررس لشنت الاغ لاغا وقب لمت قمس لدم بوشي غلا جلّم تافرس ما نندى منجدار ما نندى تساس يو ايزارو تساس قطم ساوون هلو اساس قوتن دابقا شاول يراسو الليلا قطم جم عمرو عدماجون ياسرستو جمّر بمرو وادمزو زي ماوني ياسنكاو تافاج قطموچون ندى جرتوها اندر الدراجو يجنم ياجنم هلوني مجنالسو ايرر اندو بكين هدو مجك امسو اهلون بيبالوت برتوكان شتتا وهاون بيتاتوت برتوكان شتتا سيتيتون بيكامزو برتوكان شتتا تالغاو بيتانيوبت برتوكان شتتا برتوكان بيلتوت برتوكان شتتا اوي شغاو ايرر طافتو ما طافتو هلون انداشتا بابونو ايرر درسو سيكوم تزاز شانتاچو نيزو كانديت وطات سيتغار تكتاتلو وردو شاولم دمزون كفادرغو بفرغو وسط ያሉትን መንገደኞች ተሰናበተና ማሲንቆውን እንዳንጠለጠለ ተሳስን ተከትሎ ወረደ ሻውሌ ናንጀ ቤት ጎራበል አሉት ተሳስም በእንጃቸው ያንጠለጠሉትን ሻንጣ ምድር ላይ ያስቀመጡ የለም የለም አመቴ ሌላ ጊዜ መጣለሁ አለ ሻውል አረቀውን ወደሚጠጣበት መሸታ ቤት ለመሄድ እየተጣደፈ ና ግድ የለም تاچاو تا تهدال
عندي تفان كتك بكا خلي يامي مسلا هالايدن فري وانت اللي جايد اللي عندي يلا يلا أميتي يالي جنبار عندنو اتسونو يرسوه تجوش ترككو كتالو لين ودي يرسوهم بيت ارمي بيالو ارمي ارمي دمو ينين بيتنو ارمي يمتلو يناتهن بيت اي مالتي كو أميتي باي هون ليلا جيزي اي چالب تمت عندهن بيراك عبزهالو شاول يويزرو تهساس يبيراك بجا على قواقواهم عند ترموز غفابيل هلا ترموز كزي بلاي ساون اندم ميقا بزو يوكال السو دقمو بيران اندشاي وين داتمي تنجي اندم تتاكو ترو انقوانس هلا ترموز اسر ترموز في تتاكوان ودوني نفوال لنجي تنشم موقع درقو بيكافان بيلمام تأج ويم يهاب شاركين مرتال باندي لب يادرقوال انكدي هندان نتالا تمت عندهونا قبي عاون بيهون اندى دروايم سهل موك يالنو دم بنيوچين تاچاو تلين يال عالو ويزارو تهساس شاول اكو مبس ياك مع ما يوتنا انقرياو ازيج تاچ تنش فوت بيه لمتا ترون دي چاوت ايديا يحيا سقا عالقا سيلو تمريت اني ابيرا قابزها اللو يالكو ايدا عاركي لتكفنو عاون كان ابيرا يان تاركي بلتونو كنتو يما ترابا እሺ ስንት ቢራ ይጋብዙኛል? አንድ አይበቃም? በዚያ ላይ ጠጪው ራሱ ይጋብዛል። አይ አይበቃኝም። እንግዲያው አረቄው ይሻለኛል። ልሂድ በቃ። ከሄድክ ደሞ አትመለስ። በልና ሁለት አረግልሃለሁ። እሜቴ ምን አለ ብሄድ? ሌላ ጊዜ ይጋብዙኛል። ይሁን በቃ። ና ዛሬ ለፍል ሶስት አረግልሃለሁ። መቼስ በሰው አልጨክን ላንቀባርህ እንጂ تهزاز شاولن اسكتلو ودبونا بيتاچو مهير جمرو باند جاچو بورسان تلتلو فيت فيت سيرامدو كوفرام سونتاچو لاي زنتل زنتل يمي لمي مسلو يا اكالاچو سغا يراسون ينقسقاسي كينت ياسايال كتوتاچو بتاچ اندداغت غوب بلو يميتايو سفي بورچاچو كاكايداچو غار وهان دياز سلچا علبت يواجقال يغبيون بر الفو بنا بيتو غار سي درسو شاولي غبانا بيرازز لجوچون ابيت درشه متاهوني حالوت ابروات يالچون زيت اسكتلو ود منورا بيتاچو يامرو اشينا شو قادر كبيت اندوتو اسو ود عبد الله منورا بيت سيامرا اسوام ود ارشاو يمتهد اسمسلچنا ودياو አክታጫም በመቀየር ወደ መሃል ከተማው በፍጥነት አመራች ሻውል ወደሚያመሽበት መሸታ ቤት ቶሎ ለመድረስ መንገዱን በሩጫ ጨረሰችው መሸታ ቤት ውስጥ ከሻውል በስተቀር ሌሎቹ የወትሮ ጠጪዎች ያረቂና የጠላ ደንበኞች በሙሉ በሰዓቱ ተሰይሟል አሺ ሻውልም ባለማግኘቷ ተናደደች የአዲስ አበባው ባቡር ገና ከአንድ ሰዓት በፊት ኤረር መግባቱ ጠጪዎች ነግረዋታል ሻውልን ግን አይተኗል የሚል ሰው ጠፋ ጊዜ ስለሚያጥራት እዚያው ለመቆየት አልፈለገችም ለአረቄ ቸርቻሪዋ ሻውል በመጣ ጊዜ እንዲነግሩት መልክት ተወችና በፍጥነት ወደ እርሻው አሮጠች ሹካዲር አብደላን ቤቱ አላገኘውም ባለቤቱ ዛራ የአብደላን ድንገት ወጣ ማለት ነግራው እስኪመለስ አረፍ ብሎ እንዲጠብቀው መደቡ ላይ ቁርበት አንጥፋ አስቀመጠችው አሁን ተሽሎታል ብቻ ይሄው ገና ከመዳኑ ውጭ ያመሻሸ መምጣቱን ያስቸግረኝ ትናንትም ሼክ ሁሴን ጋር ደርሼ ልምጣ ብሎ በጊዜ ወጣና ከመሸ በውድቅት ሰዓት ላይ መጣ ዛሬም ይሄው ንፋሲም ታኝ ብሎ አሁን ነው ከቤት የወጣው እንዲያውም እንኳን መጣ አንተን ስለሚያከብር ትቆጣልኛል አለች ዛራ ወጃ በጉራጅ ቅል ቀጣ እየሰጠችው የምታናግረው ሞሮምኛ ነው ሹካዲር ወጃውን ፉትያለ የጀመረችለትን ጨዋታ ሲያዳምጣትና የግል ሐሳቡን ሲያካፍላት እዚያው አመሸ የምንጭ ዳር ቡና ቤት በጠጮች ትርምስና ጨዋታ ሞቅ ብሏል ከማል ሻውል ማሲንቆን እየመጣ ጠጮቹን ያዝናናል
ያሞጋገሰ ያጣጣል። ተሳስ ከጋበዙት 3 ቢራ በተጨማሪ ጠጆች እንደ ፍላጎቱ ያዘዙለትን የመጠጥ ግብዣ በላይ በላዩ ይጨልጣል። ስካውን ምን ያህል እንደጠጣ ያውቀውም። ሸምገል ያሉት ራሰ በራሰው በአንድ አይናቸው አሻግረው እየተቀሱ ላስገጠሙት ግጥምና እሱም እንደ ስሜታቸው አሳምሮ ላወረደላቸው የማግባቢያ ቅኔ 4 ጊዜ የፈረንጅ አረቄ እጥፍጥፉን አሰፈረውለታል። የደም ገንቦ የመሰለችውን አስተናጋጅ የሚያሽኮረመመው የፍርድ ቤት ጸሐፊም በሻውል ግጥምና ዜማ አንጀቱ ስለራሰ ያሻውን ቅጅለት ያለ ሲጋብዘው ይኸው 5ኛ ደርሷል። ብሩን ከኪሱ ያወጣ ግንባሩ ላይ ከሚለጥፍለት ሌላ መጠጥ ለመጋበዝ እድልና ተራ ያጡ ጠጮችም አሉ። ሻውል ለነርሱም እድሉን ለማዳረስ ቀድሞ የተጋበዘውን በፍጥነት እየጨለጠ ባዶ ብርጭቆም ቶሎ ቶሎ ያሳያል። እየዘፈነ እያሞካሸ እያቆላመጠ ጠጩን ያጣጣል። ያጣጣ ይጠጣል። ሻውል በድጋሚ የተጋበዘውን አረቄውን በቁሙ አንዴ ጨለጠው። ቶሎ ቶሎ በጠጣ ቁጥር የብርጭቆውን ባዶ መሆን ያዩ ጠጮች ስለሚጋብዙት በአናቱ መጨለጡ ላይ አሁንም አልሰነፈም። ማነሽ እስቲ ቅጅለት አረቄው አለቀበት መሰለኝ መጫወቱን አቆመ አለ አንዱ ጠጪ ወደ አስተናጋጇ አይታርጉ ፊቱን ወደ ሻውል እየመለሰ። ሻውል በድጋሚ ተቀዳለትን የፈረንጅ አረቄ በአፉ ደና አርጎ አፈሰና ወደ ወይዘሮ ትሳስ ጠጋ ብሎ እሜቴ ይችን ቆንጅት ከየት ነው ያመጧት? ወንዱ ሁሉ አይኑን ከሷ ላይ አልነቀላለቁ። ታያለው እዚያ ጋር ቁጭ ያሉትን ሰዎች ከበራፉ አጠገብ የተቀመጡትም ሰውዬ ቢሆን ቀለባቸው እሷ ላይ ነው ያለው አለ ዝቅ ባለ ድምፅ። ከአገር ቤት ነው ያመጣኋት። ጠባያስ ቢሆን እንዲህ አይምሰል፣ ጥሩ ልጅ ናት። ዛሬ ከኔው ጋር በባቡር የመጣችውን ልጅስ ቅድም ያላየሃትም? አዎ አይቻታለሁ፣ ዘመድሁ እኮ በስላኛለች። አይ ቤት ተገናኝተን እዚሁ እንድታሻሽጥልኝ በስንት ብልሃት አባብዬ መሰለህ ተባለ አገር ያመጣሃት። እንዲያውም ዛሬ የገጠር ሴቶች እንደ ድሮው እንደ ልብ በጃይሉ ሆነው ነው እንጂ ከይህ ከጅሩ ከፍቼ ላዩን ደግሞ ከሰላሌ ስንትን ቦቀቅላ ላመጣ አስቤ ነበር መሰለ። ታዲያ ዛሬ ያመጣኋትም ልጅ ደህና ሳታግዘኝ አትቀርም ለገበያዬ አሉ ትሳስ የተጋበዙትን ውስኪ ኮራ ባላኳን ጎንጨት እያረጉ። ታዲያ እንግዳይቱ ልጅ የት ነው ያለችው? አሁን ውስጥ ገላዋን እየታጠበች ናት። ትንሽ ጸዳ ማለት ያሻታል። አሊያማ ፍግፍግ እየሸተተች እዚህ ሰው ፊት እንዴት አቀርባታለሁ? አቤት እርሶ፣ በቃ እንግዲህ የኤረር ሰካራም አዲስ ታይቶ ከቤቶ ላይ ጠፋ ነው። መቼም ከሆነ አይቀር ከሰው በፊት እኔው ብትዋወቃት ሳይሻል አይቀርም። ግድ የለም ይፍቀዱልኝና ዛሬን እኔ ላጫውታት። አይ አንተ ደግሞ ሁሉ አማረሻቱን እዚያችሁ ሽማህ ጋር ሄደህ እደር። ይችን ገና ብዙ መክሬ ነው ሥራ የማስጀምራት። ከአሁኑ ወንድ ላሽኮርምምሽ ካላትማ በርግ ጋር ነው የምትሄድብኝ። የሰውን ጠባይ ስትታጠና አንዳንድ ነገር መልመድ ስትችል ተቤትም አላስወጣት። በዚህ ይቅርታ አድርግልኝ፣ ሰውም እንዳይሰማ አደራ። ሻውል ስካር ካጋጋለው ስሜቱ ጋር እንግዳይቱን ሴት የማግኘት ፍላጎቱ ልጓም ያጣ ነበር። ወይዘሮ ትሳስ የማይመስል ምክንያት አቅርበው ሐሳቡን ውድቅ ስላደረጉበት በልቡ ቅይም ብሏል። እንደገና ጫን ያለ ፍላጎቱን በይፋ ተናግሮ ትሳስ እንዲፈቅዱለት አጥብቆ ጠየቃቸው። ትሳስ አሁንም አልተስማሙም። እንቅጩን ተናግረው ይበልጥ አናደዱት። በቃ አይሆንም አሉኝ ማለት ነው? ሻውል ተስፋ በቆረጠ ስሜት አምርሮ የማሳረጊያ ጥያቄ ጠየቃቸው። አዎ አይሆንም፣ እንግዲህ አትጨቅጭቀኝ ሰውየው፣ ንዝንዝ አልወድም አሉ ትሳስ ቁጣና ግሳጼ እንደ ወተት እየናጣቸው። በቃ ገደል ትግባ፣ እድሜ ላሽ አሸውላ ትግባ፣ እሷው ጋር ኮርቻ አድራለሁ። ሻውል ንዴቱ ከስካር መንፈሱ ጋር ይብስ ተጫጭኖት አምርሮ እየተቆጣ ከቡና ቤቱ ወጣ። በዘፈን እያሞጋገሰ ያጫውታቸው የነበሩት ጠጮች ምን ሆነ ምን ነካው እያሉ ከበር ላይ ሊመልሱት ሞክረው ነበር፣ አልቻሉትም። አራስ ነብር ሆኖ በአሽሙር ንግግሩ
تساسن تك يارغاچو ماسينكونن دياز هيدا عشي كويو بشايدر بيك فجلي على شاول ودا جوجو عبر اقوم بسو يتتقا ملسا لاغينيم يكراز برهان چل چل سيل ببرو قدادا يتايوال تنجي تشال بسلين سيل مزگياون غفادرگو يگبا دمصون اسما اونم كوست يميسما من ملسا لغتمون عشي ببيت وسط اندليلوچ سيردا قادم مبلو ليطبقات تندردرو مدبولاي تزرگا لگيزيو وطان دالش گبتوتال بيونم يسون ممچا ياوقچ بگيزي طاطو انچرسا ببيتو ساتطبقو بمقرطوا تنادوال تكي تاسبنا دگمو اند مقناتم ارگو كرسو تسورا لتماغت يوطاچم مارگو ترترات وديو تنگاللبت تكبلو يميايو يبيتو گدگدانا طارياو زورياون يمشكركرو مسلو ሰውነቱ ተንቀጠቀጠ ምድር ዞረችበት አይኖቹ እንደተገለጡ ቁልጭ ቁልጭ ላሉ የሚታየው ነገር ግን ጉም የለበሰ ያህል ድብዝዝ ብሎ ነው ስካሪያን አወጠው ልቡን አንዳች ድካም እየተሰማው ክፉኛ ጠለውለው ጀመር አንድ ሁለቴ በረጅሙ ተንፍሶ ቋቅ የሚያሰኘውን ጉሮሮውን በሳል ጠራረገና ምራቁን ወደ ላሽ ቀንጥሮ ተፋው እንደገና ደገመው ሁለቴ ቢተፋ ሁለቴም የገዛ ምራቁ ተመልሶ ፍቱ ላይ አረፈበት ለሶስተኛ ጊዜ ሊተፋ ሞከረ አሁን ግን ምራቁ ካፉ ተስፈንጥሮ ለመወርወር አቅም አላገኘም እዚያው በከንፈሩ ላይ ተዝረክርቆ ቀረ በድርጊቱ ሳይበሳጭ በቀኝ እጁ ያሽን አሮጊያን ሶላ ካጠገቡ አነሳና ከወገቡ ላይ ተሸፋፍኖ ጥቅልል ብሎ ተኛ ሹካዲር ከዛራ ጋር ሲጫወት አምሽቱ አብደላን ሳያገኝ ወደ ቤቱ ተመለሰ። በቤቱ አሽን ሳይሆን የማያውቀውን ሰው መደብ ላይ ተኝቶ አገኘው። ማን እንደሆነ ያውቀው ወንድ ለመሆኑ አድርጎት በተኛው ጫማና ከማሲንቆው ተረድቷል። ሊያናገረው ወደ መደቡ ዝቅ ብሎ ሲጠጋ የአልኮል መጠጥ ሽታ አፍንጫውን ሰነገው። ሰውየው ይሄን ሁሉ ያውቅም በተኛበት ያንቆራፋል። ያሺ ባለቤት ሹካዲር መደብ ላይ ተኝቶ ባገኘው ሰው ብርቱ ጥርጣሬ ቢያድርበትም ስሜቱ ግን ከመናደድ ይልቅ ወደ ማዘን አዘንብሏል። ከመቆጣት ይልቅ ቅር ተሰኝቷል። ቅን አንጀቱ ቅን መንፈሱ በቅሬታ ስርጸት ውስጡን ተብላላ። ቆመበት አዘቅዝቆ ሰውየውን ያየ ሲተክዝ ጥቂት ቆየና ሁኔታውን በብልሃት ለማጣራት ወደ ጓዳ ገባ ብሎ ለመደበቅ ወሰነ። የጓዳው መከለያ በማገር የተገደገደ ጨፈቃ ነው። ጨፈቃው ምርግት አለበሰም። ሹካዲር በጨፈቃው ቀዳዳዎች ያጮለቀ ዋናውን ክፍል በሚገባ ለማየት እንደሚችል ካረጋገጠ በኋላ ዚያው ተሸሽጉ አሽሽት ከተመጣ ለመቆየት አደባ። አፍታም ሳይቆይ እንደገና ሐሳቡን ቀይሮ ሌላ የተሻለ መሸሸጊያ ለመፈልግ ወደ ዋናው ክፍል ወጣ አለ። በዋናው ክፍል ውስጥ ከመደቡ ትይዩ ወዲያኛው ግድግዳ ጥግ ሰፋ ያለ ረጅም ሳጠራ በቁሙ ዘርጠጥ ብሎ ግድግዳውን ተደግፎ ቆሟል። ሹካዲር ግዜ ሳይፈጅ ተጠንቅቆ ከሳጠራው ስር ገባና ድምጹን አጥፍቶ ተቀመጠ። ወሪ አለ አንድ ሰው ከውጭ በኩል ወደ በሩ እየተጠጋ ቤቶች ማለቱ ነው። ሹካዲር ተቀመጠበት ሆኖ መልስ ሳይሰጥ የጠሪውን ሰው ማንነት ለማወቅ በሳጠራው ቀዳዳ አጮልቆ ይመለከታል። ከውጭ የተጣራው ሰው ድምጹን ዝቅ አድርጎ በመገረም አይነት አሺ አለ ገርበብ ያለውን በር እየከፈተ። ሹካዲር የጠሪውን ሰው ማንነት ለመለየት አሁንም በጉጉት ወደ በሩ ይመለከታል። እንግዳው በሩን ከፍቶ እንደገባ ሹካዲር ማንነቱን ባንድ ያወቀው የዛሃራ ባል አብደላ ነው። በቤቱ ድረስ ሊጠይቀው ሄዶ ያጣው ሰው ድንገት እዚህ በመምጣቱ ግራ አልተጋባም። ዛሃራ ለካ የመጣ ስለመሰለው በትሁት አቀባበል ሊያስተናግደው ሐሳብ አደረበት። ይሁን እንጂ እንዲያ ጭብጥ ብሎ ከተሸሸገበት ሳጠራ ስር አብደላ ያየው ለመውጣት እፍረት ስለተሰማው በልቡ ያመነታ ጸጥ ብሎ ተቀመጠ።
ይቺ ሴት ብላ ብላ ደሞ ማንን ይዛመጣች? አለ አብደላ የማያውቀውን ሰው መደብ ላይ ተኝቶ በማየቱ። ቅናት መሳይ እሱንም ጎሸም እንዳረገው ከሁኔታውና ካነጋገሩ ያስታውቃል። ሹካዲር ባነጋገሩና በሁኔታው አብደላን በክፉ አዝማሚያ ጠርጥሮ መጨረሻውን ለማየት ልቡ ይበልጥ በጉጉት ተሰቀለ። አብደላ ስለ ሹካዲር መምጣትም ሆነ በዚያ ቤት ውስጥ ስለመደበቁ የሚያውቀው ነገር የለም። አመጣጡ አሽል ለማግኘት ነው። እንደ ልማዱ ከሷው ጋር ተጫውቶና አመሻሽቶ ወደ ቤቱ ለመሄድ አሽን ግን አላገኛትም። እሱ በሚፈነጭበት መደብ ላይ የማያውቀውን ሰው ያለ ሐሳብ ተኝቶ በማየቱ የመደፈር ያህል ቆጥሮት በቅናት ልቡ ቅጥል ብሏል። ይሁን እንጂ አሁንም የሰውየውን ማንነትና የመጣበትን ሁኔታ ለማወቅ እሱም እንደ ሹካዲር ሐሳብ አደረበት። ወዲያው መሸሸጊያ ስፍራ መፈለግ ጀመረ። ከፊት ለፊቱ ሰፊ ሳጠራ ተገጥሮ ግድግዳው ላይ ተደግፏል። ከስሩ ገብቶ ለመሸሸግ ያሰበ እንዳለ ከደጅ የእግር ኮቴ ረብረብ ሲል ሰምቶ በቀላሉ ለመደበቅ ወደሚችልበት ወደ ጓዳ ፈጠን ብሎ ገባ። አሺ ባንጠለጠለችው ቁርጫት ብርቱካኑን እንደያዘች ውንጥ ውንጥ ያለች በቤቷ ገባች። ፈገግ ያለው ፊቷ በአንዴ ከሰል መስሎ ድንጋጤ ልቧን ትርትር ያደርገው ጀመር። ሹካዲርም ሆነ አብደላ በቤቱ ውስጥ መኖራቸውን ፈጽሞ ባታውቅም ሻውልን መደብ ላይ ተኝቶ በማግኘቷ በጣም ደንግጣለች። ወዲያው ያንጠለጠለችውን ቅርጫት ምድር ላይ አስቀምጣ በፍጥነት ሻውልን ቀሰቀሰችው። ኧረ እባክህ ተነስ፣ ቶሎ ተነስ እንጂ። ተይኝ ልተኛበት። የምን መተኛት? እየነገርኩ ምን አለ አርፈሽ ብትተኝ። ወይ ጣጣዬ፣ እየነገርኩ ምን አለ ብትሰማኝ። ባሌ መጥቷል፣ ቶሎ ተነስ እናወጣልኝ። ባሌ መጥቷል? አዎ። ታዲያ ምን አለ ይተኛ፣ እኔ አልከለከልኩት። ወይ ጉዴ፣ እርባላህ ተነስ። ወየት ነው የምነሳው? መደቡ እንደው ይበቃል። ግባበው ይልቅ አርፎ ይተኛ። እባክ እባክ፣ በአንድ ላይ ሆንባት ታስጨንቀኝ፣ ታስገድለኛለህ ሻውል። አይዞሽ አትሞችም። እውነት አሻይ፣ የምሬን ነው። ይኸው የእናቴን ሥጋ አለ ሻውል ለመሐላ እጁን እየዘረጋ። ከአንገቱ ተንጠራርቶ እጁን ወደ አሼ እንደዘረጋ አፉ በዚያው ተከፍቶ ቀረ። አንዳች ነገር ጉሮሮውን አዘለለው፣ ቋቅ አሰኘው፣ ደጋግሞ አስመለሰው። ምድረ አልኮል ጥርግ ብላ ከአንጀቱ ወጣች። ወዲያው ከመደቧ አጠገብ ያለው ወለል በአንዴ ፍየል የወለደችበት ምድር መሰለ። አሼ ምን እንደምታደርግ መላው ጠፍቷታል፣ ጨነቃት። ፈጥና ብድግ አለችና አንገቷ ላይ ያጣፋችውን የድሪያ አላባሽ ወለቅ ጣል አድርጋ ቀሚሷን እየሰበሰበች በርከክ ብላ ደረቱን ደገፈችው። ብላውን ወጥቶልሃል፣ ተነስ አለች። ስትናገር መሪር ስጋት እፊቷ ላይ ይነበባል። ዐይኗ እምባ እንዳቀረረ ክርትት ክርትት ይላል። ሻውል ዝርክርክ ለአጩን በመዳፉ ጠረገና በረዥሙ ተንፍሶ አቤት አቤት፣ መቃጠል ነው አንቺ ጋዝ። መጥኔ መጥኔ፣ ምን ያለሽው ነበልባል ሆነሻል አለ። ተቀመጠበት ጭንቅላቱን በመዳፉ እንደደገፈ አሁን ሰውነቱ ድካም ቢሰማውም ልቡ ላይ ግን ቀለል ብሎታል። ያ ረቢ፣ ምን አለ ብትሰማኝ ሻውል። ጉድ አረከኝ እኮ፣ እዘንልኝ እንጂ ቶሎ ውጣ አለች አሼ እንባዋን ከዓይኗ ላይ ጨምቃ እንዲነሳ እጁን ወደ ላይ እየጎተተችው። የአሁኑ አነጋገሯ ቁጣም እልህም ሰቆቃም ያለው አይነት ነው። ሄዲያ ተይኝ አሁን። ባልሽ የመጣ እንደው የምን ቡራ ከረዩ ነው? ይምጣ ይምጣ። ለመሆኑ የት ነው ያሉ? አሁን የት አለ? ጎረቤት ሊጠይቅ ወጣ ብሏል። ሳይመጣ ቶሎ ውጣ እናይድ። ጉድ እኮ ነው እንዲህ ያለ ፍዳ በውድቅት ሌሊት። ዳሩ ያጠፋሁት እኔ፣ አንቺማ ምን ታረጊ? ሰው አርግሽ ወይ መከራ። ሻውል የአሼን አንሶላ ከደረቱ ላይ መንጭቆ ጣለና
ماسين كونا انسطو يتنگداغ گده كوه توتا عشري عزماري ودا جوا كوه توتوس كي دلات درس نفسنا سگوا تمواغ توال بيوتوا ينهال تچنکاننا دنگتا تاوكم الفو الفو سميتوا يميه الدفع فراتن يهال ستدن اگتم يهاننو يهال عمدوا بني لال كچن سونتوا باندي شمكك اللكي لنا يبس سار مسلات التايال لج هايو ليش قدشين عطار ليش ستشينيو على عبدالله كاقوادا تجننو بكيالة يا ربي عالج عشي امتلو تفتوات دنقاتي بدقامي وهارقات عشي مونيش عبدالله بدقامي ساين ناقرو برو برقد بلو شاول ندقنا يتنقداق قدا قبا عينو فم مسلوال غران ناكين تكلل يالو كاچن ريزو يدر ركالهاج عاج مالكو تتايال عاشي اشي ما جنين ممتاو يماغينش عالا شاول فمي مسلو عينو جون غلط كدن يارغ عبدالله عالا يو ياشي عدن قاقتنا بزمتا درقو مكرت بزيا يسكار منفسوست ينكت مسلو سلتايو كوتابلو بدقامي يتايقات ودوست قبا يهني كابدالاقار عين اللعين قد تمالو يهنو بالش شاول عشين تايقات عشي ملسي اللاتم لنقاتي عدن ززوات جرواني زالتجو من المال كارات عبدالا بشاول ينكتات تاي باندي تنادو تنترارتو بتفيات جولو ولدتم قول ماسوش عشين ودقون نقفترو قب قب قطمو تاموي كرمو عبدالله اكمي اللوم شاولن بيون قلبتون سكار سلبو طال نده تنانكو تيايزو مدابولاي الربالو عندي عندو تتعطرو سي قلبت ليلاو رقمو بتراو تفجرجرو يقلبتو عال عشي يهنقود باينو اياييج يبستكاتلج من انده متادر قاتاوكم ودادج انده موتاتلنا يلفلفج رقمو ودا النسو روت تاقاتل عالج جنكت ساون نتواني نرزرو عال يانكت اكتو عال ودياو عينوا مبا يامنجي لتغلاق قلاچو تدفبلا مهالاچو قباج عندون ستيز ليلا يغفتراتال رقمو تملسا لتالاق قاچو مهال قبتا ستتاتار عشتو يلقواتال اللي هزوات اندغنا تتقاج يشاو لغر تنفراتو هودوان بيلات ندفينتا تسفنت ترجنا بسات اراولاي تنشراتا كشوكادير قون تزررج شوكادير باندفيت نديت نازاچا تدبقبت ابسلوت قويتوال بليلام قلبوناو ودازن مرتوت ياشا ودادك انجتون بلتوتال بدرتوا دفت اندالج اكتاتلو اسملسات شوكادير دقفو سياقنات عينوچوا يايوت فتاو قرو تنفاشوا عند مقرت لبوا عند ماقاتت سيل يواه بالوا دنقطة موتوا يتتقاهل بتار تايزا بالوان بچنك التاروست جمراتشو عبدالله دبدبون تاونا وحاستي السنك لا قبلي عاشي مموتوانو هالي ياشي كنبالا بيت شو كادير ولو نقرتتو يوتوا ياسا السبو ترکاون سلاد دامت آچو کلب با مسکنال لو. ویدیو لایک به ما درگنا لود آجو چو به ما گارات. استعایتون کامنت لای به ما سکمهت. آر دیسکون سابسکرایب به ما درگ ترکاتیو بنا گزو. سلام.